بسم الآب وولد ومنفس قدوس آدو أمناك يهن يسمو جورو تشاتشو ويتمسجنو ناتشو دمسا تواهدو دمسا تواهدو يا إثيوبيا أرثوذكس تواهدو يا كريستيانين تمرت هايمانوت سرعة منوتننا كريستياناوي توفيتن يميستمر ሳምንታዊ የሬዲዮ መርሃ ግብር ነው ድምጽ ተዋህዶ እንደምን አመሻችሁ አድማጮቻችን ሳምንቱ መልካም ነው እንዳለፈ ተስፋ እናደርጋለን እዚህ ስቱዲዮ እኔ ቶማስ በየነና ትዕግስት ታፈረ ለእናንተ ይሆናሉ ብለን ያዘጋጀናቸው መሰናዶች ይዘን ቀርበናል እንድትከታተሉን በእግዚአብሔር ስም እንጠይቃለን አሁን ቀጥታ ወደ መጀመሪያው መርሃ ግብራችን ከማለፋችን አስቀድሞ አንድ መስሙር I'm not afraid of the dark.
መዝሙሩ ተመልሰናል አድማጮቻችን የመጀመሪያው መሰናዷችን ምን እንደሆነ ባልደረባዬ ተክስታፈረ ታስተውቃለች። የመጀመሪያው ምርሃ ግብራችን የሚሆነው ባለፈው ሳምንት በጊዜ እጥረት ምክንያት ያላቀረብ ነው አባተን ጠይቅ ያስተውቀማል የሚለው መሰናዷችን ነው። አንድ ደረሰን ጥያቄ አለ። እሱም ሐዋርያው ቅዱስ ጳውሎስ ለሮሜ ሰዎች በጻፈው መልእክት ምዕራፍ 8 ከቁጥር 34 ላይ በተለይም በድሮ መጽሐፍ ቅዱስ ቅዱስ ጳውሎስ ስለ ጌታችን መድኃኒታችን ኢየሱስ ክርስቶስ ሲናገር የሚያጸድቅ እግዚአብሔር ነው፣ የሚኮነንስ ማን ነው? የሞተው ይልቁንም ከሙታን የተነሳው በእግዚአብሔር ቀኝ ያለው ስለኛ የሚማልደው የሚለውን ኃይለ ቃል በመያዝ አንዳንድ ሰዎች ጌታችን መድኃኒታችን ኢየሱስ ክርስቶስ ማላጅ ነው የሚሉ አሉ። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አስተምህሮ ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ፈራጅ ነው፣ ይህ እንዴት ነው የሚል ጥያቄ ደርሶናል። በተጨማሪም በቅርቡ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የታተመ መጽሐፍ ቅዱስ ላይ ስለኛ የሚማልደው በሚለው ቃል ምትክ ስለኛ የሚፈርደው በሚል ተቀይሯል። ይሄ እንዴት ሆነ የሚል ጥያቄ ይዘን አባተን ጠይቅ ያስተውቀማል በሚለው መርሃ ግብራችን የብሉይና የሐዲስ ኪዳን መምህር ጋብዘን ለዛሬ ተዘጋጅተናል። መልሱን አብረን እንከታተል። አባተን ጠይቅ ያስተውቀማል ኦሪት ዘዳግም ምዕራፍ 32 ከቁጥር 7 በዚህ ማህበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከመመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። መጋቤ ብሉይ አይምሮ ዘውዴ ይባላለሁ። የጎፋ መካናያን ቅዱስ ገብርኤል ካቴድራል የስብከተ ወንጌል ኃላፊ ነኝ። ዲማ ቅዱስ ዮሪስ ገዳም ሐዲሳትና ፍታ ነገስት ተመረ ያለሁኝ። ታይካ ነገስት ባታ ለማርያም መንፈሳዊ ገዳም ደግሞ ብሉይ ኪዳን ተመረ ያለሁ። ሌሎቹ ደግሞ አድባራትና ገዳማት ላይ ቅኔ በመመርነት ተመረ ያለሁ። አሁን ደግሞ ታይካ ነገስት ባታ ለማርያም ሃይማኖት አበው ትርጓሜ የ3ኛ መተማሪ ነኝ። አባተን ጠይቅ ያስተውቀማል። እንግዲህ ዋና መሰረታዊ ጥያቄው በቤተ ክርስቲያን አስተምህሮ ትምህርተ መለኮት ነገረ መለኮት ተብሎ የሚጠራ ትምህርት ነው። ይህም ማለት ሰው አምላክ መሆን፣ ያምላክ ደግሞ ሰው መሆን ምስጢር የሚነገርበት። ሰው ስንል እንግዲህ መፍረስ፣ መበስበስ፣ መድከም የሚገባው የሰው ልጅ ስጋ መሞት፣ መፍረስ፣ መበስበስ ከማይገባው መለኮት ጋራ ሲዋሃድ ቅዱስ ቄርሎስ እንደተናገረው የቃል ገንዘብ ለስጋ የስጋ ገንዘብ ለቃል ሆነ። ስመ ተዋህዶ አይተታ ለምንታዌ ፍጹም ተዋህዶ ሁለትነትን አካለ ስጋ አካለ መለኮት ወይም ደግሞ የመለኮት ባህሪ ማለት ረቂቅነት፣ በዚህ ዓለም ሙሉነት፣ አለመወሰን። የስጋ ባህሪ ደግሞ መጨበጥ፣ መዳሰስ፣ መራመድ ከም ሲሆን የስጋ ገንዘብ ለቃል የቃል ገንዘብ ለስጋ ሲሆን ረቂቁ መለኮት ገዘፈ፣ ተጨበጠ፣ ተዳሰሰ፣ ተራበ፣ ተጠማ፣ አጠቃላይ የሰውን ባህሪ ገንዘብ አደረገ። የሚደክመው ስጋ ደግሞ ረቂቁን መለኮት ሲዋሃድ ባለም ላይ ሙሉ ሆነ፣ ብርቱ ሆነ፣ ኃያል ሆነ። ስለዚህ የመለኮት ገንዘብ ለስጋ የስጋ ገንዘብ ለመለኮት ሆነ ብሎ ካስተማረ በኋላ እንግዲህ ክርስቶስ ባስተምህሮው ላይ እንዲህን ነገሮች በተለይ ወንጌላውያን እንደጻፉት ወንጌላውያን ሲጽፉ የክርስቶስን የባህሪ አምላክነት አጉልተው አስረድተው ጽፈዋል። በተለይ ቅዱስ ዮሐንስ ነገረ መለኮትን ትምህርተ መለኮትን አስፍቶ በመጻፍ የሚታወቀው እንዲህ ብሎ ነው። ስለ ነገረ መለኮት የጻፈው ቃል ስጋ ሆነ፣ አካላዊ ቃል ሰው ሆነ። ሰው ሆነ ሲል እንግዲህ ቀደም በቀደም ተከተል እንደተናገርኩት የሰውን ባህሪ ገንዘብ አደረገ፣ ሰው ደግሞ የመለኮትን ባህሪ ገንዘብ አደረገ ሲል ይህንን ፍጹም ሰው ፍጹም አምላክ መሆኑን፣ ፍጹም ሰው ፍጹም አምላክ ሲሆን ደግሞ ሰው መሆኑ አምላክነቱን፣ አምላክ መሆኑ ሰውነቱን አልለወጠውም። ይህ በእመቤታችንም በነገረ ማርያም አስተምህሮም ደግሞ እመቤታችንም ፍጹም ድንግልና ከእናትነት አስተባብራ የያዘች ናት። እናት ስትሆን ድንግል ናት፣ ድንግል ስትሆን እናት ናት። በዚህ ዓለም ላይ ዓለም ተፈጥሮ እስከ ዛሬ ድረስ ካሉ ሴቶች እናት ሆነው ድንግል የሆኑ የሉም። ወደፊትም እስከ ዓለም መጨረሻ ድረስ ድንግል ሆነው ደግሞ እናት መሆን አይችሉም። እመቤታችን ግን በህቱም ድንግልና ጸንሳ በህቱም ድንግልና ወልዳ ለዘላለም ድንግል ሆና የምትኖር አስቀድሞ ነቢዩ ሕዝቅኤል በትንቢተ ሕዝቅኤል ምዕራፍ 44 ቁጥር 1 ላይ የተናገረላት ዘላለማዊ ድንግል ሆና
የምትኖር እሷ ናት። የሷ እናትነቷ ድንግልናዋን ድንግልናዋ እናትነቷን እንዳለወጠው አምላካችን እግዚአብሔርም ሰው መሆኑ አምላክነቱን አምላክ መሆኑ ሰውነቱን አለወጠበት። አባታን ጠይቅ ያስተውቀማል። ፍጹም ሰው ፍጹም አምላክ ስንል በተዋህዶ ከተዋህዶ በኋላ ይሄ የመለኮት ገንዘብ ነው ይሄ የሥጋ ገንዘብ ነው አንልም። ስለዚህ ምናልባት ዛሬ ፕሮቴስታንቱ ክርስቶስን ማላጅ ነው ቢሉ ፕሮቴስታንቱ ትግላቸው ከፊደል ጋር ነው። አሁንም ድረስ ያለ ትግላቸው የነገረ መለኮት አስተምህሮ ስላልገባቸው ክርስቶስ ሲያስተምር በተለይ ሕገ ወንጌልን ሲሰራ ሰው ሆኖ ነው የሰራው። ሰው ሆኖ ሲሰራ ደግሞ ህግን በሰው ሰውኛ ስራት ነው አራያ ገብርነሳ የሰውን ገንዘብ የሰውን ባህሪ ገንዘብ አደረገ ነው የሚለው። የሰውን ባህሪ ገንዘብ አደረገ ሲል እንደ ሰው ሆኖ ነው የሰራው። እንደ ሰው እየበላ እየተጠማ እየተራበ እያለቀሰ እየተራቆተ ነው። ሰው ሆኖ ህገ ወንጌልን ባይሰራ ኖሮ ወንጌል የሰዎች መመሪያ ህግ አትሆንም ነበር። በአምላክነቱ ቢሰራት ብዙ አማልክት እግዚአብሔር የሚተኩ ሰዎች ያሉም እንጂ ቢሮኑ ድሮ የነሱ መተዳደሪያ ነው የሚሆነው። ህግ ሲሰራ ለህብረተሰቡ መተዳደሪያ ስለሆነ ህብረተሰቡን ያገናዘበ ህግ ነው የሚሰራው። ክርስቶስም ህገ ወንጌልን ሲሰራ የሰውን ስጋ ለብሶ እንደ ሰው እየተራበ እየተጠማ ለሰዎቹ በሚመች መልኩ ነው የሰራው። ስለዚህ እንዲህ ስለሆነ እንደ ሰው እየጾመ በቆሮንቶስ በረሃ እየተራበ እየተጠማ በቤተልሔም ግርግም ተወልዶ ብርድ እየበረደው ሲበርደውም ደግሞ የሚለብሰው አጥቶ እናቱ ቅጠል ያለበሰችው በርዶት ላሞችና ሀዮች እስትንፋሳቸውን እየገበሩለት በዚህ አይነት ነው ህጉን የሰራው። ስለዚህ ፕሮቴስታንቱ ወይም መናፈቃኑ ይህንን የክርስቶስን የማዳኑ ምስጢር ስላልገባቸው ሰው ሆኖ የተገለጸበት ምስጢር ስላልገባቸው ፊደል ቆጠራ ላይ ናቸው። አሁን ፊደል ማለደ በላ ጠጣ የበለሷን ቅጠል አይቶ ከበለሷ ፍሬ ሊፈልግ ሄደ ፍሬም ባላገኘባት ጊዜ እረገማት የሚለውን ቋንቋ እንደዚህና ይሄን መሰል በሰው ሰውኛ የሰራውን ቋንቋ ኃያል አምላክ ሲሆን ለሰው ፍቅር ወይም ለአጽድቆተ ትስብእት ይባላል። በዮሐንስ አፈወርቅ አስተምህሮ ለአጽድቆተ ሰው መሆኑን ለማጠየቅ ተርቧል፣ ተጠምቷል፣ ደክሟል፣ ከሳምራዊቷ ሴት ውሃ ለምኗል። ይሄ እነሱ አሁን ይሄን ማማለድ አይደለም ውሃ ለምኗል እኮ ክርስቶስ። ከመለመንና ከማማለድ ሌላ የተሻለ ነገር የለም። ለምኗል ነው የሚለው መጽሐፍ ቅዱሱ። ይህን ግን ለምን ለመነ ስንል አጥቶ አይደለም የለመነው። ለምን አማለደ ስንል ኃይል አጥቶ አይደለም ያማለደው። ሰው መሆኑን ለማጽደቅና ሰው ሆኖ ሰዎቹን ለማዳን ተራቁቶ የተራቆተውን ለማልበስ ያደረገውን ምስጢር ስለማያውቁ ማለደ የሚለው ቋንቋ ላይ ብቻ ትኩረት ሰጠው መጽሐፍ ቅዱስን እያጣመሙ ሲተረጉሙ ይታያሉ። አባታን ጠይቅ ያስተውቀማል። ማለደ የሚለው ቋንቋ ምንድነው ካል አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ ዕለተ ዓርብ ድረስ በቤተ ክርስቲያን አስተምህሮ ታይቶ መፍረድን ማማለድን እንደዚህ አይነት ነገርን በቤተ ክርስቲያናችን አስተምህሮ በተለይ ሐዋርያው ቅዱስ ጳውሎስ ሲገልጸው በስጋ ወራት ማለደ ነው የሚለው። በስጋ ወራት ምናልባት እንደ ሰው የሰው ሰውኛ ስራ ይሰራበት የነበረን እስከ ዕለተ ዓርብ ድረስ በቀኝ ቆሞ አምላኬ አምላኬ እያለ ይማልድ ነበር። የሚማልድ ግን እንደ ሌሎቹ ቅዱሳን አምላክነት የሌለው ክብር ጎሎ ከባህሪ አባቱ ከባህሪ ህይወቱ ከመንፈስ ቅዱስ አንሶ አይደለም። አዳምን የአዳምን ስጋ ለብሶ አዳምን ለማዳን ለአዳም ፍቅሩን ለመግለጽ ካደረገው አምላካዊ ወይም የምስጢረ ስጋዌ ስራ ነው የሚተረጎመው። ስለዚህ በሰው ሰውኛ ነው አሁን በተለይ ወንጌል የተሰራው። ከዕለታት በአንድ ቀን በደብረ ታቦር ተራራ ላይ ተገልጾ የአምላክነቱን ስራ ቢሰራ ሙሴም ወደ መጣበት ወደ መቃብሩ፣ ኤልያስም ተሰውሮ ከሚኖርበት ወደ ብሔረ ሕያዋን፣ ሶስቱ ሐዋርያትም ከሚኖሩባት ከገሊላ መንደር አካባቢ ተነስተው ተሰባስበው ከሄዱ በኋላ አንድ ጊዜ እንኳ በደብረ ታቦር ተራራ ላይ መለኮታዊ ባህሪውን ሲገልጽ ቁመው ማየት አልቻሉም። ስለዚህ በቆሮንቶስ ተራራ ላይ ሲጾም መለኮታዊ ባህሪውን ቢገልጽ የሰውን ስጋ ሰውሮ እንዲህ ቢያደርግ ኑሮ ወንጌልን ሰዎች መማር አይችሉም፣ ድውያን መፈወስ አይችሉም፣ 5000 ተሰብስቦ ቃሉን መስማት አይችልም፣ ህብስት ይበረክስ ሰዎቹ ቀርበው መማር አይችሉም። ስለዚህ በኃይረ መለኮቱን ማንም ሊቀርበው በማይችል ብርሃን ውስጥ ተሰውሮ
منور عملاك وين ملكوت ينجان سقالبسو دكام ما مسلو وانجلن سلاستمارا سووچو عقماتو عقماتروت هنن يادرغ سلمي مسلاچو زاريم درس مامالدي ميلون قال يتقمو بتال بزمنو ينبرو صحاب فريساويانم يوسف لجنو ناتو مريم ناوقاتالن عملاك ايدلن بلو عمالاجنو تراسو نو بلو هنن قوانقوا تتقمو نبرا بزمنو جن عملاكاتشن مدانيتاتشن يسوس كريستوس فصوم سو فصوم عملاك اندونا سرا سرتو اسايتواچوال اباتن طيق ياستاوكر مال በዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ ሰዎች ተሰብስበው አንድ ከናቱ ማይጸን ጀምሮ ማይተስኖት የተወለደ አንድ ሰው ነበር። ይህ ሰው በራሱ ኃጢያት ነው በዘመዶቹ ኃጢያት ነው ወይስ በአካባቢው ኃጢያት ነው በምንድን ነው የተወለደ ብለው አምላካችን መድኃኒታችን ኢየሱስ ክርስቶስ ደቀ መዛሙርቱ ከህዝቡ የመጣውን ጥያቄ አንጥተው ሲጠይቁት ያምላክ ሥራ ይገለጥ ዘንድ ይህ ሰው ባሁን አባባል ማየት የተሳነው እንደ መጽሐፍ ቅዱስ አባባል ደግሞ አይነ ስውር ሆኖ ተወልዷል ያለው ያምላክ ሥራ ይገለጥ ዘንድ ማለት ምንድነው ሰዎቹ አምላካችን መድኃኒታችን ኢየሱስ ክርስቶስ ባጭር ደረት በጠባብ ቁመት ተወስኖ እየተመላለሰ እየበላ እየጠጣ ሲያስተምር አምላክነት የሌለው እንደ ሰው የዮሴፍ ልጅ ነው አምላክ አይደለም አማላጅ ነው የሚለውን ቋንቋ ይጠቀሙ ስለነበረ አማላጅ አለ መሆኑን ተናንተና በኤልዳ ምድር ላይ አዳምን ከአፈር እንደሰራ መጽሐፍ ቅዱስ የሚለው ወገብሮ ለጓለሚያው መሬተ ምድር የሰው ልጅ ከመሬት ከምድር አበጀው የህይወት ስትንፋሰንም እፋለበት ነው የሚለው ኦሪት ዘፍጥረት ምዕራፍ 2 ቁጥር 7 ላይ ይህን በኤልዳ ምድር ላይ አዳምን የፈጠረ እግዚአብሔር እንደሆነ ዛሬም ደግሞ ስጋ ለብሶ የመጣው ያምላክ ልጅ አምላክ ወልደ አምላክ እግዚአብሔር ልጅ እግዚአብሔር ኢየሱስ ክርስቶስ እንደሆነ ለማጠየቅ እግዚአብሔር ሥራ ይገለጥ ዘንድ ይህ ሰው ማየት ተስኖ ተወልዷል ካለ በኋላ ምራቁን እንትፋለና ጭቃውን ለወሰ ከግንባሩ ላይም ያይን ምልክት ሰራለትና ሂድ ወደ ሰሊሆም ውሃ ታጠባለው ወደ ሰሊሆም ውሃ እየተመራ ሄዶ ታጠበ እያየተመለሰ ነው የሚለው ስለዚህ ሰዎቹ ባህር ሲከፍል ህብስት ያበረክት ሙስት ያስነሳ በባህር ላይ ሲሄድ አይተው ድዊ ሲፈውስ አይተው ይህ ያመላክ ሥራ ነው እንደገና ደግሞ ከሳምራዊቷ ሴት ውሃ ሲለምን ቅጠል ፍለጋ በለሷን የበለሷን ቅጠል አይቶ ፍሬ ፍለጋ ተርቦ ሲሄድ አይተው ይህ የሰው ሥራ ነው ደካማ ቢሆን ነው ባያውቅ ነው ብለው ላሉት በተለይ ፍጹም መለኮት ፍጹም ሰው ከተዋህዶ በኋላ ይህ ያመላክነት ሥራ ነው ይህ የሥጋ ሥራ ነው አይባልም ቅድም እንዳልኩሽ በመጀመሪያው ላይ ቅዱስ ቄርሎስ የተከሰው ጥቅ ሁለትነትን ተዋህዶ አረቆታልና ከተዋህዶ በኋላ ሁለትነት የለም ሲደክም የሰውን ሥጋ ስለለበሰ ነው ሲበረታ መለኮት ስለሆነ ነው አንልም ፍጹም ሰው ፍጹም አምላክ ብሎ በቤተ ክርስቲያን አስተምሮ ወይም በቅዱስ ቄርሎስ አስተምሮ ያ ስለተደመደመ ያንን ፍጹም ሰው ፍጹም አምላክ መሆኑን ትናንትናም አዳምን የፈጠርኩኝ ነኝ ዛሬም ደግሞ ከጭቃ ምራቅ የለውሽ ደግሞ ይሄንን ከደረቅ ግንባር ላይ አይን መፍጠር ምችል እኔ ነኝ ሲል አምላካችን መድኃኒታችን ኢየሱስ ክርስቶስ አማላጅ እንዳልሆነ አስተምሯል። በሌላ ቦታ ላይ ማሐዋርያው ቅዱስ ጳውሎስ ይሄን ሲደመድም ዕብራውያን ምዕራፍ 13 ቁጥር 8 ላይ ያለው ኢየሱስ ክርስቶስ ትናንትናም ዛሬም ያው ነው ይላል። ትናንትና ሲል ሰው ከመሆኑ በፊት ዛሬ ሲል ደግሞ ሰው ከሆነ በኋላ ከዚህ በኋላ ደግሞ እስከ መጨረሻው ድረስ ይል ደግሞ ሰው ሆኖ ዙሮ አስተምሮ ወደ ሰማያት ካረገ በአባቱ ቀኝ ከተቀመጠ በኋላ የዘላለም አምላክ ነው አማላጅ አይደለም ፈራጅ ነው ሲል ይህንን አስተምሮ ነቢያት በትንቢታቸው ሐዋርያት በስብከታቸው ሊቃውንት በሃይማኖት ውሳኔያቸው ሁሉ በቅደም ተከተል ይህን አስቀምጠዋል። ስለዚህ ዛሬ በተለይ ፕሮቴስታንቱና አንዳንድ ከኛም ያሉ ሰዎች ምናልባት ትግላቸው ከምስጢር ጋር ከሐዋርያት አስተምሮ ጋር ከመምህራን ከመጻሕፍት ጋር ሳይሆን እንደው ከፊደል ጋር ሆኖ ተናንተና አምላካችን መድኃኒታችን ኢየሱስ ክርስቶስ እስከ ዕለት ዓርብ ድረስ ታይቶ መፍረድን አብሮ መብላት መጠጣትን የሰው ሰውኛ ሥራ መስራትን አይተው ዛሬም ድረስ ሊቃውንቱ በተለይ ሃይማኖት አበውም ይሁን ወንጌላውያንም ይሁኑ እስከ ዕለተ ምጽአት ድረስ የሚጽፉ በዕለት ዓርብ የተደረገውን ታሪክ በዕለት ዓርብ ያደረገውን እንዳዲስ አድርገው ነው የሚጽፉ። በተለይ ቅዳሴ መጽሐፍ ላይ አሁን
ሌሎቹ መናፍቃን በተለይኒ ተሐድሶቹ የሚሰነካከሉበት ዝንቱ ደም ይከል በእንቲያየ በቀራኔዮ ይሂ በይለት አረብ የፈሰሰው ደም ስለኔ በቀራኔዎስ እስከ በቀራኔዎ አደባባይ እስከ ዛሬ ድረስ ይጮሃል ይላል። ስለዚህ ያ በይለት አርብ የተደረገውን ዛሬ እንደሚደረግ ዛሬ እንደሚማልድ ከይለት አርብ በፊት ያደረገውን ታይቶ የፈረደውን ዙሪያ ያስተማረውን ተመልሰው ከይለት አርብ የተደረገውን ከማህፀነ ማርያም ጀምሮ የተደረገውን እንዲህ አድርገው ሲያስተምሩ ዛሬም ድረስ እንደሚማልድ ዛሬም ድረስ ደግሞ እንደ ትናንትናው ታይቶ እንደሚፈርድ ዛሬም ድረስ ደግሞ ቆሞ እንደሚያስተምር አድርገው የሚያስተምሩ ሰዎች አሉ። ይሄ ግን ስተት ነው። ሐዋርያቱም ሊቃውንቱም ሲጽፉ ትናንትና የተደረገውን በመስቀል ላይ የተከፈለውን ዋጋ አብራርተው አጉልተው ስለሚጽፉ እንጂ ሐዋርያው ቅዱስ ጳውሎስ የተነሳው ጌታችን መድኃኒታችን ኢየሱስ ክርስቶስ ካረገ በኋላ በ8ኛው ዓመት ነው። ግን የጻፈው በኋላ ነው። በኋላ ሲጽፍ ግን ስለኛ የሚማልደው ብሏል። የሚማልደው ሚለው ቀደም በተለይ ሁለት ነገር አንስተሻል። የሚማልደው ሚለው ወይቷቀስ በእንቲያነ ግዙ ሚለው ስለኛ የሚከራከረው ስለኛ የሚያስተምረው ስለኛ በቀራኔዮ አደባባይ ላይ ራቁቱን ቆሞ ደሙን አፍስቶ ያዳነን ማለት ነው። አባታን ጠይቅ ያስተውቅማል። እንግዲህ መማለድ ሚለውን ቋንቋ ሐዋርያው ቅዱስ ጳውሎስ ያስተርቀው በአንደኛ ቆሮንቶስ ምዕራፍ 5 ቁጥር 18 ላይ ከዕለት አርብ በኋላ የማማለድን ቃል በእኛ አኖረ ነው ሚለው። ምናልባት ቀድም እንዳልኩሽ በሰው ሰውኛው እንደ ሰው ሆኖ እየበላ እየጠጣ እየታየ ይፈርድ ስለነበረ ወደ ባህር ያባቱ ያመለክት ነበረ። ህብስቱን ሲያበረክት ወደ ባህር ያባቱ አመልክቶ ነው። በጌቴሴማኔ ዋሻ ሆኖ ሲጸልይ አባቱ እቺን ጽዋ አሳልፋት ብሎ ነው። ይህንን ለኛ ጸሎትን ለማስተማር እንጂ የሱ ስልጣን ከባህሪ አባቱ ከባህሪ ህይወቱ ከመንፈስ ቅዱስ የሚያንስ ሆኖ አይደለም። ግን ላብነት ላራያ ላጽድቆተ ትስፊት ስለሆነ እኛን መከራ በመጣባችሁ ጊዜ ጸልዩ ለማለት ማይዳችሁን አቅርባችሁ በመተመገቡ ጊዜ ጸልዩ ለማለት ትንሹ ይብዛልን ባላችሁ ጊዜ ወደ እግዚአብሔር ጸልዩ ለማለት ያንን ለማስተማር ያደረገው እንጂ እንደውም እኮ ከባህሪ አባቱ ከራሱ ጋር ሊያስታርቀን እኮ ነው የሚለው። ከራሱ ጋር ሊያስታርቀን አሁን ክርስቶስ ከሌት 40 ማልዷል ስንል ወደ ማና ማለደ ስንል ወደ ራሱ ነው። ወደ ራሱ ማለደ ስንል ደግሞ የባህሪ አባቱ ከባህሪ አባቱ ከእግዚአብሔር ጋር በስልጣን በባህሪ በህልውና ባገዛዝ አንድ ስለሆነ እኛን ተገልጾ እኛን ወክሎ ወይም እኛን ሆኖ የኛን ስጋ ስለለበሰ ስራተ ጸሎትን ለማስተማር እንጂ አቅማጦ የማለደ አይደለም። ስለዚህ ማለደና ፈረደ ሚለው ቋንቋ ተመሳሳይ ቋንቋ ነው። በተለይ በትናንትናው እነዚህ ቀደም እንዳልኩሽ የፊደል አርበኞቹ ስመንባብ ይቀጥል ወትርጓሜ ያዩ ነው ሚለው። አሁን ትኩረታቸው ፊደል ላይ ነው። ንባብ ይገላል ትርጓሜ ግን ያድናል። ይሄ ሚለው ንባብ ማለት ብሉይ ኪዳን ነው። ትርጓሜ ማለት አዲስ ኪዳን ነው። ወይም ንባብ ማለት ጥሬ ቃል ማለት ነው። ትርጓሜ ማለት ደግሞ ምስጢር ማለት ነው፣ ድህነት ማለት ነው። አሁን ትልቁ ነገር ተሰብስቦ ሲታይ ፊደል ላይ ሳይሆን ያለው ትኩረት መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም ምን ሊሰራ መጣ? የወደቀውን አዳም ሊያነሳ፣ የተራቆተውን የጠፋውን ሊፈልግ። ራሱም እኮ ይላል ወልደ እግዚአብሔር ያው ክርስቶስ የጠፋውን ሊፈልግ እንጂ ሊያጠፋ አልመጣም ነው የሚለው። አሁን የጠፋውን አዳም መጣ፣ ፈለገው፣ በጉን ተሸከመው፣ ወደ ቀደመ ክብሩ ወደ ቀደመ ማዕረጉ መለሰው። ወይ ያንን የጠፋውን በግ ለመፈለግ የጠፋውን አዳምን ለመፈለግ ግን ብዙ መስዋዕትነቶች ከፍሏል። እንያን መስዋዕትነቶች እንዴት ከፈለ ስንል ራቁቱን በመቆም ከሳምራዊቷ ሴት ውሃ በመለመን ሐዋርያው ቅዱስ ጳውሎስ እኮ ራሱን ባዶ በማድረግ እኮ ነው የሚለው። ራሱን ባዶ በማድረግ የኛን ባህሪ ገንዘብ አድርጎ ራሱን ባዶ በማድረግ ነው የሚለው። ግን አቅማጦ ኃይላጦ አምላክነታጦ አይደለም። ስለዚህ ጠቅለል ተብሎ ሲታይ መድኃኒታችን ኢየሱስ ክርስቶስ ወደዚህ ዓለም የመጣው ዓለምን ለማዳን ነው። አድኗል፣ ግን አቅማጦ ለመማለድ አይደለም የመጣው። ትናንትናም የባህሪ አምላክ ነው፣ ዛሬም የባህሪ አምላክ ነው፣ ነገም ለዘላለም ጸንቶ የሚኖር አልፋና ኦሜጋ የባህሪ አምላክ ነው። ተማላጅ እንጂ አማላጅ አይደለም ብላ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ታስተምራለች።
አባትን ጠይቅ ያስተውቅህ ማለት መጀመሪያ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ሲያነቡ በእኛ ቤተክርስቲያን ላይ መረዳት ያለባቸው አንድ ጉዳይ አለ። የመጀመሪያው መጽሐፍ ቅዱስ ሲታተም በመጽሐፍ ቅዱስ ማህበር የሚያሳተማቸው መጽሐፍ ቅዱሶች የብዙ ሃይማኖቶች ስብስብ ያንድ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ብቻ የሚያዘዝበት ሳይሆን የብዙ ፕሮቴስታንት አለ፣ ሌሎችም የእምነት ተከታዮች አሉ። እነዚያ ተስማምተው መካከለኛ በሆነ ቋንቋ ነው መካከለኛ በሆነ ቋንቋ ስለሆነ ሁሉንም በማይጎዳ መልኩ በስምምነት የሚማልደው ቢል ከዚህ ጋር ይቀራረባል በሚል በስምምነት የታተመ ነው። አሁን ደግሞ የሚፈርደው ሚለው የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አሁን በቅርብ ጊዜ በራሷ ያሳተመችው ከሌሎቹ ቋንቋ ጋር አስማምታ በተለይ ወደ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን አስጠግታ ከግዙ ጋር ከሌሎቹም ቋንቋዎች ጋር አስማምታ ያሳተመችው መጽሐፍ አለ። ባሳተመችው መጽሐፍ ላይ አሁን ምንድነው የሚፈርደው ሚለው ግዙን ይዞ ነው ግዙን ይዞ የሚፈርድ ነው። ስለዚህ የኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን መጽሐፍ ቅዱስ ሲያነቡ ማየት ያለባቸው ምንድነው የኛ ቤት ብቻውን የተረጎመው አይደለም፣ በስምምነት ከየትኛው ቋንቋ ጋር ይቀርባል ተብሎ የመጣ ነው። ደግሞ አንድ ቋንቋ ወደ ቋንቋ ሲሄድ ደግሞ ራሱን ይቻለ ከእንግሊዘኛ ቋንቋ ወደ አማርኛ ሲመጣ ይበልጥ አማርኛው ይገልጻዋል፣ ወደ ከአማርኛ ቋንቋ ወደ እንግሊዘኛ ሲሄድ ደግሞ ይጠቀልለዋል። እና መጽሐፍ ቅዱስ በተለይ ከዕብራይስጥ ቋንቋ ወደ ጽር ነው የመጣው ወይም ወደ ግሪክ አዲስ ኪዳን፣ ከግሪክ ደግሞ ወደ አረቢክ ነው፣ ከአረቢክ ደግሞ ወደ ግዝ፣ ከግዝ ደግሞ ወደ አማርኛ። አሁን ወደዚህ ቋንቋ ሲመጣ ሲፋለስ ዋና ጽንሰ ሐሳቡን አሁን እየለቀቀ ስለሚመጣ ነው። በተለይ አዲስ ኪዳን ትርጓሜ ላይ ለመናፍቃን ፍንጭና በተለይ የሐዋርያቱ የነቢያቱ የሊቃውንቱ አስተምሮ በአዲስ ኪዳን ላይ በተለይ ኢየሱስ ክርስቶስን ማላጅ እስከ ማስመሰል ድረስ አስመስሎ እያሳያቸው እየተጎዱ ያሉ ከቋንቋ ቋንቋ እየፈለሰ ሲመጣ በመጣው ይሄ የቋንቋ ክፍተት ምክንያት አንዳንድ ሰዎች እየተጎዱ ነው ያሉ። የኛ ኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ልጆች ግን በተለይ በኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ያንድምታ ትርጓሜ ትንታኔ ራሱን የቻለ የግዝ ትርጓሜ የተለያዩ መጻሕፍቶች ስላሉ መጽሐፍ ቅዱሱ ምግብ ነው፣ አጠቃላይ ምግብ ነው። ምንን በለው ብንል ወይ ጤፍ ልንለው እንችላለን። ያ ግን ምን ያስፈልገዋል ማለት ነው? ጤፉ እንዳለ አይበላም አይደል እንዴ? መፈጨት ያስፈልገዋል፣ መቦካት ያስፈልገዋል፣ ከዚያ በኋላ ባለሙያ ሴት ያስፈልገዋል። ስለዚህ መጽሐፍ ቅዱሱ ራሱን የቻለ አንድ ምግብ ነው። ምግብ ሆኖ ለመቅረብ ግን የሚያቀርቡ የሚያዘጋጁ ባለሙያዎች መምህራን ስላሉ ሉ ከነዚህ ጋራ እየጠየቁ እንዲያነቡ እናሳስባለን። እግዚአብሔር ይስጥልን። አባትን ጠይቅ ያስተውቅህ ማለት ኦሪት ዘዳግም ምዕራፍ 32 ከቁጥር 7 በዚህ ማህበራዊና ሃይማኖታዊ መርሃ ግብር ሊቃውንተ ቤተ ክርስቲያን ከምዕመናን ለሚነሱ ጥያቄዎች ምላሽ ይሰጣሉ። እዚህ ስቱዲዮ ድረስ በመምጣት ምላሽ ስለሰጡን መጋቢ ብሉይ አምሮ ዘውዴን በእግዚአብሔር ስም እጅግ አድርገን እናመሰግናለን። በነገርሽ ላይ ትዕግስት ሮሜ 8:34 ላይ ያለው ኃይለ ቃል ለብዙ መናፍቃን መነሻ የሆነና ብዙ ጥያቄም የሚያነሱበት ነው። ይሄ እንግዲህ ቤተክርስቲያን ንባብ ይገላል ትርጓሜ ያድናል ብላ በመታስተምረው አስተምህሮ ስለማይረዱትና በዘመን ብዛት የቤተክርስቲያን መጻሕፍት እየተበረዙ እዚህ የደረሱበት ውጤት ነው እንጂ በትክክል ክብር ይግባውና ጌታችንና መድኃኒታችንና አምላካችን ኢየሱስ ክርስቶስ ማላጅ ሳይሆን ተማላጅ ነው። ይሄ ነው እንግዲህ የቤተክርስቲያኒቱ አስተምህሮ። የብሉይና ሐዲስ ኪዳን መምህር የሆኑትንም አባታችን አስረግጠው የነገሩን ይህንን ነው። አድማጮቻችን ይህን መሰል ሌሎች ጥያቄዎች ካሏችሁ አሁንም ለዝግጅት ክፍሉ እንድትልኩ በእግዚአብሔር ስም እንጠይቃለን። እኛም ያን ጥያቄ ይዘን ሊቃውንተ ቤተክርስቲያን አነጋግረን ምላሹን እናቀርባለን። ይህ እያደመጣችሁ ያላችሁት በማህበረ ቅዱሳን የሬዲዮና የቴሌቪዥን ክፍል እየተዘጋጀ የሚቀርብላችሁ ሳምንታዊው ድምጸ ተዋህዶ የተሰኘ የሬዲዮ መርሃ ግብራችን ነው። ድምጸ ተዋህዶ ዘወትር አርብ ከምሽቱ 3:30 እስከ 4:30 በ9850 ኪሎ ሄርዝ 19 ሜትር ባንድ አጭር ሞገድ ላይ ይተላለፋል። ዝግጅቱ ከተላለፈ በኋላ ማድመጥ ለምትሹ በመካነ ድራችን www.dtradio.org ላይ ማድመጥ ትችላላችሁ። ለተለያዩ አስተያየቶቻችሁና ጥቆማችሁ ድምጸ ተዋህዶ የሚለውን የፌስቡክ አድራሻችንን ተጠቀሙ። ሁለተኛው መርሃ ግብራችን እናስተዋውቃችሁ ነው። በነገራችን ላይ አድማጮቻችን ባለፈው ሳምንትም እንደነገርናችሁ በእናስተዋውቃችሁ መሰናዷችን በቀጣዩ ጊዜ
በማህበረ ቅዱሳን በዋና ጸሐፊነት ለረጅም ጊዜ ያገለገለውን ዲያቆን ሙሉጌታ ኃይለ ማርያምንና በተለይ በቅዱሳት መካናትና አድባራት ክፍል በአገልግሎታ የምትመሰገነውን ወይዘሮ ዓለም ጸሐይ መሰረትን እናቀርባለን ብለናል። እነሱ እንድንጠይቅላችሁ የምትሹ ከሆነ በፌስቡክ አድራሻችን ጥያቄዎቻችሁን ልጽፉልን ትችላላችሁ። አድማጮቻችን፣ ሁለተኛው ምራ ግብራችን እናስተዋውቃችሁ ነው። ባለፈው ሳምንት በዚህ ርዕሰ ጉዳይ ዙሪያ ባልደረቦቻችን ዲያቆን ቴዎድሮስ ኃይሉና እንዳለ ደምስስ አንጾኪያ ደብረ ምሕረት ለክብረ በዓል በሄዱ ጊዜ ስለ አካባቢውና ስለ ቤተክርስቲያኑ ታሪክ ያነጋገሯቸውን የአካባቢው ሽማግሌዎች አድምጠን ነበር። ቀጣዩና የመጨረሻውን ክፍል እናደምጣለን። ይሄ ምራ ግብር ወደ እናንተ ከመድረሱ አስቀድሞ ማስተዋወቂያ ይኖረናል። ቀጥታ ከዛ በኋላ ወደ ምራ ግብሩ እናልፋለን። አብራችሁን ቆዩን። ሐዊራ ህይወት የህይወት ጉዞ በመንፈሳዊ ህይወቱ የሚበረቱበት መንፈሳዊ ጉዞ ታህሳስ 6 ቀን 2006 ዓመተ ምህረት ወደ ደብረ ዘይት ደብረ መድኃኒት ኢየሱስ ክርስቶስ ቤተክርስቲያን። በዚህ በርካታ ምእመናን በሚሳተፉበትና ለህይወቱ ጠቃሚ ስንቅ በሚገኝበት መርሃ ግብር ላይ ጸሎተ ወንጌል፣ ስብከተ ወንጌል፣ መዝሙራት፣ የአባቶች ህይወት ተመክሮና ሌሎችም መንፈሳዊ መርሃ ግብሮች ይካሄዳሉ። በጉዞ ላይ ለመሳተፍ ቲኬቱን በመግዛት ዝግጅት እንድታደርጉ መንፈሳዊ ጥሪያችንን እናስተላልፋለን። ለበለጠ መረጃ 0943371646 0911157703 0911487512 መጠቀም ይችላሉ። ማህበረ ቅዱሳን ስሜ ግርማ ዳፍራሽ ባላለሁ። ተወልጄ ያደኩት እዚህ አንጾኪያ ወረዳ ልዩ ስሙ ንግሬ ከተባለ ቦታ ነው። እድሜም እንግዲህ ወደ 74 ዓመት ያህል ይደርሳል። እንደው ወደ ወለዘረም ወደ አንጾኪያ ቅዱስ ሚካኤል እንመለስውትና የአንጾኪያ ቅዱስ ሚካኤል ታቦት ስለዛ እስኪ ስለ አመሰራረቱ አንድ ነገር ቢነግሩን። ስለ አንጾኪያ ቅዱስ ሚካኤል አመሰራረት ጥንት መሬት ላይ ሰው ባልነበረበት ሰዓት አቅኖች የርስት የመሬት አቅኖች ከጎንደር ወደ ሸዋ ወደ ተመለሰው ያቀኑ ጥንት ዘጠነኛው መቶ ክፍለ ዘመን ነው። በዚያን ሰዓት ዘሜ ዘሚካኤል የሚባል የወቱ ንጉስ ነው ይባላል። ቅዱስ ሚካኤል ቤት እንትን ጽላት ይዞ መጥቶ አንጾኪያ ላይ ቤተክርስቲያን ሰርቶ አቀና ነው የሚባል። ጊዜው በትክክል አይታወቅም። በመካከለኛው መቶ ክፍለ ዘመን በዘጠነኛው መቶ ክፍለ ዘመን እንደማለት ነው። አዎ፣ በዚያን ሰዓት ነው ከጎንደር ንዚ የመጣ። አዎ፣ ከጎንደር ንዚ መጥቶ ዘሜ ይሄን ቤተክርስቲያን ተከለ። ቅዱስ ሚካኤል ጽላት ይዞ መጥቶ መንግስት በዚያን ጊዜ ያው መንግስትነቱን በሱ ነበርና ለታቦቱ መተዳደሪያ 64 ጋሻ መሬት ተክሎ ይተዳደር በራሱ ገቢና ወጪ የሚተዳደር ቤተክርስቲያን ነበር። አሁን እስከ እኔ እስከ ደረስኩ ድረስ ማለት ነው በራሱ ነበር የሚተዳደረው። ምንም በራሱ ርስት፣ በራሱ ገቢ፣ በራሱ ወጪ ነበር አገልግሎቱ የሚሰጠው። ሁሉም በአንዳንድ ጋሻ መሬት አለው እዚያ አገልግሎቱ ትክሉ ማለት ነው። እኔ ምርሉል ሰገድ ባላለሁ። የተወለድኩት በዚህ በአንጾኪያ አካባቢ ንግሬ የሚባል ልዩ ቦታው በዚህ አካባቢ ላይ ነው። በ45 ዓመተ ምህረት የተወለድኩት ቀደም ሲል
ህክምና ና በብዛት በሌለበት የኢትዮጵያ መልክዓ ምድር ደግሞ በአሁን ቀደም ሲል የነበሩ ነገስታቶች ተራራማ የሆነ ቦታ ተፈልጎ ረባዳ ሆኑ ቦታዎችን አይመረጥም ነበር የሚባል ከታሪክ እንረዳለን። ነገስታቶች እዚህ ቦታ ላይ መጥተው ቢሯቸው እዚህ አንጾኪያ እዚች አሁን አለንበት ቦታ ላይ እንደነበረ እኔ ከላይ ሆኜ ከታች መቀመጥ የለበትም ተብሎ ጽላቱ እዚች አካባቢ ላይ እንደነበረና ንጉሱ እዚች ቦታ ላይ እንደነበረ እታች አይሆንም ብለው ሲሞክሩት ጽላቱ እዚህ ቦታ ላይ አልሆንም ብሎ እንቢያላቸው መሬቱ አልሸከም ማለት እየተንቀጠቀጠ ከዛም በኋላ ወደ ታች ዝቅ አርገው እንደገና ዝቅ ሲያደርጉት እዛ ቦታ ላይ ሲደርስ እንደረጋላቸው ከአበዊ አባቶች ተረድቻለሁኝ። እኔ ከተናገሩት እኔ ከደረስኩበት ጊዜ ጀምሮ ከነበሩ አባቶች ይህንን ያስረዱኝ እንደነበረ አውቃለሁ። አንጾኪያ ደብረ ምሕረት ቅዱስ ሚካኤል ቤተ ክርስቲያን አመሰራረትና ታሪካዊ አመጣጡ ከመካከለኛው ክፍል ዘመን መርዕድ አዝማች ዘሚካኤል የሚባሉ ንጉስ የቅዱስ ሚካኤልን ጽላት ከጎንደር አምጥተው እንደ ተከሉትና ስርዓተ ግብሩም በመንግስት 64 ጋሻ መሬት ተፈቅዶለት በራሱ ገቢና ወጪ ይተዳደር እንደነበረ ቤተ መቅደሱም በመንግስት ይታነጽና የታደሰ እንደነበረ በግልጽ የሚታወቅ ነው። ከዚህ ባለፈ የቦታው ታሪካዊ በመካከለኛው ዘመን በአጼ ይኩን አምላክ ከአክሱም ስርወ መንግስት ርዕሰ ከተማው ወደ ወሎ ላስታ ተዛውሮ በማዕከልነት ሲመራ ከቆዩ በኋላ በአጼ ልብነ ድንግል ከላስታ ወደ ሸዋ አንጾኪያ ተዛውሮ አሁን አለንበት ቦታ ላይ በማዕከላዊነት አመራር ሲሰጥበት እንደቆየና አጼ ልብነ ድንግል ሲያልፉ አጼ ገላውዴዎስ ተተክተው በዚሁ ቦታ ንጉሳዊ አስተዳደር ሲያከናውኑበት እንዳለ አጼ ገላውዴዎስ ሲሞቱ ንጉሳዊ አስተዳደሩ ወደ አንኮበር ሸዋ እንደ ተዛወረ ይታወቃል። አጼ ገላውዴዎስ እንዴት ወደዚህ ቦታ መጡ? በመንግስትነት መንግስት ከአጼ ልብነ ድንግል ማዕከሉ እዛ አንጾኪያ ስለነበረ ከአጼ ልብነ ድንግል እሳቸው ተረክበው ሲያስተዳድሩ ግራኝ መሐመድ ወረራ አደረጉ። በጦርነት አደረጉ። ግራኝ መሐመድን በእሳቸው ጦር ተደምስሶ እያለ አሁንም በስልጣኑ ላይ እንዳሉ የግራኝ መሐመድ ሚስት ዳቴ ድል ወንበራ የምትባለው አስተባብራ ጦሩን የተረፈውን ጦር እና ሌላም እሷን ለማግባት የጠየቃትን ሰው ባሌን ገዳይ ግደልና አገባሃለሁ ብላ ቃል ገብታለት ያንን እንደገና ጦርነት አስነስተው አጤ ግላውዴዎስ ተገደሉ። አጤ ግላውዴዎስ ተገለው እሷ ደስ እንዲላት እንድታይ አንገታቸውን ቆርጠው ሌላው አካላቸው ሲቀበር አንገታቸውን እሷ አለችበት ሀረር ወሰዱት። ሀረር ላይ ጭንቅላታቸው ሲመጣላት ሀረር በር የሚባል ላይ አሰቀለቻቸው እና ያን ሰው አሰቀለች አገባችው ሰውየውን በዚያው ውለታው ማለት ነው። የባሏ እንግዳ ስለገደለላት በሰላም ተቀመጡ። አገሩ ግን ፀሐይ ሆነ፣ ድርቅ ሆነ፣ ረሃብ ሆነ። ከብትም ሰውም እያለቀ መጣ። ምንድን ነው ብላ እሷ ራሷ ነች የጠየቀችው። ይሄ ችግር በምን መጣ? ይህ ረሃብ ይህ መቅሰቱ በመጣ ብትል ብላ ትንቢት የሚናገሩ ሰዎች ጋር ሄደች። አንድ መንግስት የገላውዴዎስ ራስ የቀብር ስርዓት ባለማግኘቱ እግዚአብሔር ተቆጥቶ ነው። ያ ከተሰቀለበት ወርዶ አስተዳዳሪ መንግስት ሆኖ የሚመራበት ቦታ አንጾኪያ ሚካኤል ሆዶ ቢቀበር ምሕረት ይመጣል ብሎ ነገራት። በዚያ መሰረት አስወርዳ ጭንቅላቱን አንጾኪያ ሚካኤል ልካ እንዲቀበር ተደረገ። ከዚያም በኋላ ምሕረትና ዝናብ ወረደ ነው የሚሉት።
بزي مسارتنا ويكبروا سنة سرعات بزي هانتو كامتو تانقبل اين يتكبرو وانو اكالو يعلو وانا يتكبرو تدباب ماريا مبال اندازي هنو سينقرون ينبرو قال تكلوا الناقل ورثوا صافي نبرة تلك نبرة يتنعم بثا يلل دبرنو اندزي هاي نت دبر يالله ألفو بدي لا قرنو يالله نا قبرم ثارك أو إنتم تلك نو بمن قيس يتابوك أنو يام تكامي قال بيت كريستيان يه من الوقت يجاكو تاكم كونه ترونو مسكالو بعدي سابا ለመስቀል አደባባይ ለመስከረ 16 መስቀሉ ምጣን የሚመለጠንበት ያንጾች የሚቻል መስቀል ነው በህግ የታወቀ ነው በመንግስት የታወቀ ነው እና ከዚህ ይሄደ ነው ወይስ እንግዲህ ከዚህ ይሄደ አዎ ፊት በዘመኑ ምን ታወቀል በ17ኛው በ18ኛው መቶ ክፍለ ዘመን በነበሩ መንግስታት ይሄ ግብሩ ያንጾች የሚቻል ምጣን የሚመለጥ ነው መስቀሉ የኛ ያንጾች የሚቻል መስቀል ይሄደ እንደነበረ አባቶቻችን አስረድተውናል። ግብሩም አገልጋዩም ሰፊ ነበር ምክንያቱም 64 ጋሻ መሬት በመንግስት የተመደበለት አገልጋዩ ያንን መሬት የሚጠቀመው ሁሉ ለቤተ ክርስቲያኑ አገልጋይ ነው። ስንት ሊቃውንት ያለበት ሰዓታት ማሳታት መወድስ 40 ሁዳዴ የሚቀደስበት ሰዓታት የሚቆምበት ጸሎት የሚጸለይበት ትልቁ ደብር ትልቁ መቅደስ በዚች በወረዳችን አይደለም በሌላውም አካባቢ የሌለ እዚህ ቦታ ላይ የነበረ አዎ በሰፊ ነበርና በመንግስት የታወቀ ትልቅ ደብር ስለነበረ አገልግሎቱም ሰባቱን አጽዋማት ያ 40 ሁዳዴ ጾሙን ሰዓታት የሚቆምበት ቅዳሴ የሚቀደስበት ሌሊት ቀን ተሌት የሚገለገልበት ቦታ እንደነበረ እኛ አሁን ኃይለ ስላሴ ስርዓት መቅረሻ አካባቢ 50ዎቹ 40ዎቹ አመተውለት አይተናል ደርሰንበት አዎ ብዙ ሊቃውንት ነበረበት ብዙ በቤተ ክርስቲያኑ የሚተዳደር ብዙ ህዝብ ነበረ እዚህ ጋር ተያይዞ እንደ አጼ ኃይለ ስላሴ ያነሱልኝ በሳቸው ዘመን ይሄን ያጾን ከያቅዱስ ሚካኤል ቤተክርስቲያን ለመስራት ተጀምሮ ነበር የሚል ንግርት አለ። እስኪ ይሄ እንዴት ነው? አዎ በ 1943 ዓመተ ምህረት ቀደም ሲል ከ 1900 20 ዓመተ ምህረት በፊት ቀኛዝማች ብሩ የሚባሉ የሀገሪቱ ሻለቃ ቤተክርስቲያኑ የሚሰራው መንግስት ነው የሚያነጸው የሚያድሰው መንግስት ነው። ቀኛዝማች ብሩ የሚባሉ የሀገሪቱ ሻለቃ ቤተክርስቲያኑ በትልቁ በራዳ ጊዮርጊስ አዲስ አበባ ቅርጽ በእንጨት ታንጾ ነበር እና ያንን ቤተክርስቲያን የመንግስት እንደመሆኑ መጠን አሁን መንግስቱን ይወከለው በኃይለ ስላሴ የዚያ ምክትል ወረዳ አስተዳዳሪ ወይም ገዢ የነበሩ ግራዝማች ወልደ መድህን አጅ የሚባሉ ሰውዬ በ43 ዓመተ ምህረት የተክርስቲያኑ ይሄ አርጅቷልና መታደስ አለበት እንዳውም ተንጨት ይልቅ በህንጻ በግንብ በድንጋይ መሰራት አለበት ብለው ለህብረተሰቡ በሙሉ ብዙ ሽማግሌ ብዙ ሰው ከሼ የበለጠ በቤተክርስቲያኑ የሚጠቀምና የሚገለገል ህዝብ ስለነበረ መመሪያ ሰጡ። ይሄ ቤተክርስቲያን ንጹህ ነው በታዋቂ ቀድሞ አናጺዎች የታነጸ ነው አናፈርስም ቢሉ እንኳን ተገድደው እንዲፈርስ ተደረገ። አዎ ከፈረሰ በኋላ አሰሪ ኮሚቴ ተቋቋመ። ግራዝማች ሙላቴ የበድሉ የሚባሉ ትልቅ ሰው ነበሩ እዛ አፍሶ አካባቢ የሚኖሩ አጥቢያው በሙሉ ይሄ አፍሶ መስክም የሚባለው እዛው ነበርና በሳቸው ሊቀመንበርነት ከአዲስ አበባ አቶ የሱፍ የሚባሉ መሐንዲስ ታዋቂ መሐንዲስ መጡ። ጉራጌዎች ግንበኞች ድንጋይ ጠራቢዎች መጡ። ንግሬ ከሚባል ቦታ ላይ ድንጋይ እየተጠረበ በህዝብ እየተጋዘ በጥርብ ድንጋይ ታነጸ። አሁን ታንጾ ከተዋቀረ ቆርቆሮ ከለበሰ በኋላ በራእይ እየታየ እዚህ ቦታ ላይ አልገባም
يسروا سووتش طروتش عدولهم بزيهم لقبات القلقل بتاعتش لما على جالو إجتا قزوتو باك إسينا قرونا بر أهونم سايقبا تتناكو سايقبا أسري وليك أمان بر تعمم قراب ماشمولاتي بدلو مبالو تعمم سا عندهم ده سجمرة قوية هام مستعمت قوية ساي سرى ساي قلقل بسالك ساي فصم كازيا بهارا زناب يكالكالا بزوش جريا رجا شمالوش مسوش موانوش ميالكو جيجرتا فترة سالفا كريمي ديركتابرو يان فرسو يسار بيتاسرا بهز بتاسرا بزيا اندوية يان ندمو سات راسو تقاتل بيتونتنو تلقوسة تقاتل يعني نافرسو دي موهزب ليرابي السرع يعني يالتسكاكل بموهنو اهون بقرب جزية اندقنا كوميتي تقاقمو ها قرسو تفقدو اندي السرع سيدرق يهون يجا شوثن بيت مقدس بهزب انقسكاسينا بتقاقمو ياسر كوميتي وج هجمرا أهوني هون يتعنى كنا بجمر نينو كنا بزو مسوعة النسيم تيجي كريستيان دهونا نو هاي تاجوت. يالوت كرسوتش مسافوتش يالو مسافوتشو بزاريولت نا يكبرن قدرن نانتن سلوسر الناس لكوتر. እዚህ ወታ ላይ ደግሞ በጉጉትና በናፍቆት እንጠብቅ ስለነበረ በዛሬው ለት ቅርሶቻችንንም እንድታውልን ጭምር አቀርበናቸዋል እና ከመናገር የሚልቅ ማየቱ ይመረጣል በያስባል ያደመጣችሁ ያላችሁት ድምጽ አትዋዶ የተሰኘውን የሬዲዮ መርሃግብራችን ነው። ዛሬ የኪነጥበብ መርሃግብራችንን በሰዓት ጥረት ምክንያት ማቅረብ አልቻልንም። የመጨረሻው መርሃግብራችን የሚሆነው ባለፈው ሳምንት በአካል ጉዳተኞች ዙሪያ የጀመርነው መሰናዶ ነው። በክፍል 1 ዝግጅታችን መጋቤ ህርያን የማነ ብርሃንን ጋዜጠኛ ገድለንና ጋዜጠኛ የኔዓለምን ጉዳቱ እንዴት እንደተከሰተባቸው በዝግጅታችን አንስተን ነበር። ሁለተኛውን ክፍል አሁን እናቀርባለን። ጉዳተኞች በቤተ ክርስቲያን እየተደገፉ ወይስ እየተገፉ? ቢኖር በእግዚአብሔር ይመካ ይላል መጽሐፉ። ማንም ሰው ከሴኮንድ በኋላ በአካሉ ላይ ምን ሊገጥሞ እንደሚችል አያውቅም ወይም በእናቱ ማህፀን ያለ ለሚያጠው አካል ባለቤቱ ተጠያቂ አይደለም። ይህ ሐሳብ ግልጽ ቢሆንም የአካል ጉዳተኞች በየቦታው አሁንም እየተገፉ ነው። እኛ ምጽዋት ሲሰጠኝ አልቀበል ብዙ ሰዎች ለምን እንደሆነ ማትቀበለው ይልኛል። ለምን እቀበላለሁ? እኔ እንደማንኛውም ሰው ሰርቼ ይበላል። ተቀበልኩ ማለት እኮ እንትን አልኩት ማለት ነው። የሰዎችን አበረታታቸው ማለት ነው። ሰው ደግሞ ለምድርምጻት የሚሰጠው ለምድርምጻት የሚሰጠው ሰው እናቶቻችን ይሰጣሉ፣ አባቶች ይሰጣሉ፣ ወጣቶች ይሰጣሉ፣ ሌላውም ይሰጣል። ለምን እንደሆነ የሚሰጠው መጀመሪያ እኛ ይሄን ስንነሳ ደግሞ እኛ ኢትዮጵያውያን ማን ነን?
ምንድን ነው መሰረታችን? ታሪካዊ ባክግራውንድ አለ፣ ሃይማኖታዊ ታሪክ አለ፣ የመጣንበት ማህበረሰብ አለ። እኔ ያልተማሩት እናቶቻችን አባቶቻችን እና በየቤተ ክርስቲያኑ ያሉ ዘበኞች የተማሩ አይደሉም ብዙዎቹ። እነሱ አናስገባ ቢሉ ምን ያስገንቃል? እነሱ እነማን ናቸው? የማህበረሰቡ ውጤቶች አይደሉም ወይ ነው? ስለዚህ እኛ ማስተማር አለብን ወይ? አዎ። ግን ማን ነው የምናስተምረው? መጀመሪያ ችግር ያለብን ስልጣን ላይ ያሉት አካላት ናቸው። እነሱ ራሳቸው እኮ መች ይሰራሉ? እኔ ለምሳሌ አንድ አጋጣሚ ዜና ልንገርሽ። አዲስ አበባ ዩኒቨርሲቲ ትምህርቱን ሳቋርጥ ለዊዝድሮል አልደረስኩም። አንደኛ ሴሚስተር መፈተን ነበረብኝ። አዎ። ልክ የሚድ እንደተፈተን የእኔ የምጠቀምባት ይቺ ሶስት እግር ያላት መኪና ቆመች። ትሽርካሪዋ እሷን ማስጠግንበት እኔ እቁብ የአንድ አመት እቁብ ነው የገባሁት። ገንዘቡ አለቀ። ከዚ በኋላ ምንም ላደርግ አልችልም። ታክሲ ለመኮናተር በዛ ጊዜ 120 ብር አለ ለወር። ያንንም አልችልም። ከዚህ አማካሪያችን ሄጅ ምን አረብ አማካሪ ያለን እና ሄጅ ነገርኩት እንዲህ ሆነብኝ እንዴ ላደርግ ብዬ ሳማክረው ይሄ እኔ ችግር አይደለም፣ ችግርህን እዚያው ፍታ የሚል መልስ ሰጠኝ። ይህንን ያለ ሰውዬ ማን ነው? ያልተማረ ቢሆን አይ ሰውዬ ስላልተማረ ነው ትያለሽ። ይሄ አሉ ከሚባሉት ዩኒቨርሲቲ ውስጥ የተቀመጠ ምናልባትም በደንብ ላላቅ እችላለሁ እንጂ ቢያንስ 2 ዲግሪ ያለው ስለ ማህበረሰቡ ችግር ጠንቅቆ የሚያውቅ ሰው ነው። እኔ ደግሞ ያልኩት ገንዘብ እንደገርልኝ ያልኩት ምን ላድርግ ምን ባረግ ጥሩ ነው ቢያንስ እንኳን ዊዝሮ አለ መምላት እንኳን እንድችል እንዴት ላድርግ ይሄን ያልኩት። የሰጠኝ መልስ ግን እኔ ይሄን ችግር አይደለም ነው አስብ። የተማረው ሰው እዚያ ላይ ያለው ሰው ይሄን የሚል ከሆነ አንድ የቤተክርስቲያን ዘበኛ እንዳትገቡ በዊልቸር ተቀመጠ ሰው ሊገባ ይችላል። ለዚህ እኮ እንጀራው እኮ ነው። ሲገባ እኮ አለቃው እኮ ለምን አስገባ ይባላል እኮ። ችግሩ ያለው የት ጋ ነው? ችግሩ መቅረፍ ነው። እኔ እንዳልኩሽ እዚህ ባታ አገልጋይ እንጦጦ ተማሪ በመንኩበት ጊዜ ለታሳስ ባታ እዚህ መጣሁ። ማታ ቤተክርስቲያን አንድ ሰዓት ሁለት ሰዓት የሚደወለው ለአገልግሎት ልንገባ ስንል በፍጹም አገባም አለኝ አንድ ሰው። ዛሬም በህይወተ ስጋ ያለ ሰው ነው። አትገባም ስለው ለምን አትገባም? እንዳንተ አይነት ሰው ገብቶ ምን ይሰራል? በቃ ምንም ማለት አይደለም። ለ ሰውየው ስላላወቀ ነው። ይህ ሰው የማህበረሰቡ ውጤት ነው። በወቅቱ አናዱሃለሁ? ያው አናዱኛል። በወቅቱ ምናልባት በአቅም ቢኖረኝ ልጋፋ ሁሉ ችል ነበረ። ከዚ አልገባሁ። ዛሬ ሰውዬ አለ። ይህን አስተንም ተነጋግረናል። እንደ በቃ አለማወቅ ነው ምናምን አለ። እውነት ነው፣ አለማወቅ ነው። ምንም ማለት አይደለም። ይሄ ብቻ አይደለም። በጣም በእያንዳንዱ ቤተክርስቲያን ሄጄ አትግባ የተባልኩበት ረጅም ጊዜ ነው። በጣም ብዙ ቦታ ነው ያለው። ይሄ ግን እኔ በኋላ ያነደኝ አሁን ነው እንጂ በፊት አሁን ቤተክርስቲያን አሁን አንዳንድ ጊዜ በዊልቸር የሚሄድበት ሰዓት አለ እና ሲሄድ ሰዎች አብጠው ገንዘብን ካይሉኛል እግዚአብሔር ይስጥልኝ ነው የምትያቸው። በተለይ እናቶች ከሆኑ ምንም አይሉም። አንዳንድ ሰዎች ከሆኑ ግን ለምን አትቀበለው እና እኔ ምን ላደርግህ ነው እንዲህ ብለው አላስፈላጊ ቃላት ሊናገሩ ይችላሉ። ይህን ያሉት የኔታ የማነ ብርሃን ሲሆኑ ጋዜጠኛ ገድለ ገጠመኙን ሲናገር ገጠመኝ ያለ ትዕግስት በጣም ብዙ ገጠመኝ። በጣም የክርስቲያኖቹ አካባቢዎች እንደነገሩ አንዳንዶቹ ገጠመኞች ለማውራት የማይመቹት ስለሚጋነኑ ስልሽ ማህበረሰቡ አድርጓቸው ግን ስታወሪያቸው እውነት ተደርገዋል እምትያቸው ናቸው በእውነት በጣም በጣም። እና እኔ አሁን በአንድ ስራ የምንተዋወቅ አንድ ሰው የአንድ ድርጅት ባለቤት በጣም ወዳጄ ነው ጓደኛዬ ነው። እና እሱ ልብስ የለበስኩት መኪና ይዘናል ምናምን ሄድን። ልንገባ ስንል ዘበኛው ግደሉኛል አስገባም። ለምደ አልገባው አቶ ከሌ እኮ ስማቸውን መጥቀስ ስላልፈለግኩ ነው። አቶ ከሌ እኮ ጋር ነው የምገባው። እንዴት አቶ ከሌ አንተ እንዴት ያናግራል? አንተ ጸሐፊ ሆነ አናገርና በሱ በኩል ይሆናል። መመጽወትም ከሆነ እሷ መጀመሪያ ትቆይ ልጠይቅል በጣም ላስረዳው ሞከርኩ። አንዳንዴ በጣም እንትንም ትሆኛለሽ ጥሩ ስሜት ምናምን ታጫለሽ። ከዛ ወደ መጥፎ ቃላት መለዋወጥ ስንጀምር ወደ መጥፎ ነገር ውስጥ ከመግባታችን በፊት በሚል ደወልኩለት ለዚያ ወዳጄ።
كايا متوردة سيورد هنجك جك شامل نازبين يوم هم كلا السنة بتكو عينات نجار على قبل لم تحسن بتو ولا لك أنا أنت كوس النت أبوك أنت سير برجن سنبي من نبر عنده يتقلن ولا هو تقال شال عندي ثالك أنت ما هو لا يسوع أنت جاك مهدا لو زايرونا زبين يوم سيرجين بتعمل فرق بتعمل جن نزي نزي أنا سنجر وش إلا هو تعلو شكرين له ما فرم براش عندي تلقى هاي بقى ما هو بتكل أنا بيت كريستيانات أكوا بيجن لتبقى أود سهوت لسبك أقول يا بلال عندنا نجزي بتعمل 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 excuse ما أدري كابد يتأنكر رامن فاس بالبيتي ونتشو يني علم دكمو بنقرات لاي بزو اني نيجاتيف نقرات نقرشم لما مثلش بوتاو لاي تلون كنوني ليلاوم سو يهنن الدل بيايو يهنن اني بايو ينسو بوتاو لاي هوني ميبي هي سميتي سمانيا اني هي يقر اكال قداتن يعني لا سرتو سرتو عبالاشاتي لنيال سو بزو سو يلون يعني سرتو سرتو عبالاشاتي لنيال مدرك لينو نا مدرك يمرهم على يوم يقر قدات اندالب ما النساط نبار بنيات ذاتين تنستي سوون ما النساسات مجال لبني ناكرانش تتقمي سندسا كافيتيني تقمر ويني سرتو سرتو عبلا الشاتم سامتشا لهين الناسو عمون مياسبو بانناقر نجيت فاد اللهم قباش لكنو عايتو نيال ترون دا سرو عايتو نيال منا من ترون قنجو نيايتو نيال منا من كذابو هلا قن immediately yan lot sayu ah bak yona botale break ta adergelish na endesu ayne simet alle bizu ye university gwadenyoche betam yimmararalu yichenqallo menamenna endom beta christian seedu santim yimissetacho gwadenyoch neberu yil chat tetekaminna ayne suwran neberunya na enesu memenanu santim yisetwar ye beta christian tibekaw yabararachual nya beta christian lay ni nezin chigroch allo na ahit betam nadedallo ያደመጣችሁ ያላችሁት ድምጽ ተዋህዶ የሬዲዮ መራግብራችን ነው። በዚህ በአካል ጉዳተኞች ዙሪያ በእውነት ቤተክርስቲያን ትልቅ ስራ መስራት እንዳለባት የጠቆመ መራግብር ነው። በርካታ አካል ጉዳተኞች የሆኑ ሊቃውንተ ቤተክርስቲያን ቤተክርስቲያንን እዚህ ድረስ ተሸክመው አምጥተዋል። አሁንም የተውልድ ለነዚህ የህብረተሰብ ክፍሎች ወይንም የቤተክርስቲያን ልጆች ትኩረት ሰጥቶ ሊያጠን የሚገባው አንዳች ነገር እንዳለ በዚህ ዝግጅት ተቆመናል። በሌሎች መሰናዶችንም እንደዚሁ ከዚህ ጋር ተያይዞ ያለ ችግር ሊነሳ የሚገባ ነገር የምትሉትን አድማጮቻችሁ ላኩልን እናንተ እናቀርባለን። አካል ጉዳተኞች በቤተክርስቲያን እየተገፉ ወይስ እየተደገፉ በዚህ አላበቃም ሳምንት የመጨረሻው ፍሊዘን እንቀርባለን። እንግዲህ አሁን ወደ ስንብቱ ነው የምንሄደው ምክንያቱም ሰዓታችን አልቋል። ከስንብቱ በፊት ልናመሰግናችሁ የሚገቡ ባልደረቦቻችን አሉ። እንግዲህ የዘውትር ተባባሪዎቻችን የሆኑትን ዲያቆን ቴድሮስ ኃይሉንና የመስራች በላቸውን እናመሰግናለን። የሰንበት ዕለታትን ጨምሮ ቀጣዩ ሳምንት እግዚአብሔርን የምናገለግልበት መልካም ስራ የምንሰራበት ጊዜ እንዲሆን እንመኛለን። መልካም ሳምንት።